بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وآله وسلم. هي عقيدة الواسطية مجرشة وكفل هنا لزاري إن شاء الله. مجرشة على يتكسس نجر من النو كزيبة فيت إيا صلفنا تشون يا عقيدة قدوش يم يمالو نجرو تشنو في بيان مكملات العقيدة من مكارم الأخلاق ومحاسن الأعمال التي يتحلى بها أهل السنة. في بيان مكملات العقيدة عقيدان يميموالو نقروتشن مابرارات من مكارم الأخلاق يلاقو يهنو سنة مقباروتشن لهم محاسن الأعمال يعمارو يهمارو يهنو سراوتشن التي يتحلى بها أهل السنة في أهل السنة وتش يميقية طبات يهنوتش. أهل السنة والجماعة باكيدة بتساهم بين الفداوتين بسنة مقبار لمسلمو محبرسب بمحسب بممكر بمازن يلاقو يهونو مرت سنة مقباروتين بمصايت كهلوم عنجاوت يتشعلو لهوني القبال مكنياتهم بهلوم نقراتشو نبيون عليه الصلاة والسلام يكتل على النانو بتليه سنة مقبار خلل كفتت فتعام بزو نقروتين يا مدال ያዝነው ለተከከመነው ትክክለኛ አቂዳ ላለማስተላለፍ አንዳንዴ እንቅፋት ሆኖ እናገኘዋለን። ምክንያቱም ሰዎች ያንን ነገር በሚመለከቱ ጊዜ አይ እነሱም ያሉበት ነገር ትክክል አይደለም እንዴ አይደል እንዴ ተብሎ የሚከለከላቸው ነገር ይሆናል። ወደኛ ወደ ትክክለኛ ወደ ሀርስና ወደ ጀማዓ አቂዳ ወይም ደግሞ አካሄድ እንዳይገቡ ማለት ነው። ثم مع هذه الوصول كنذي وصولش غارا دغمو قالو انغدي يعني كالفو وصولوچاچن كايناچو كتمارناچو وصولوچ غارا مسارتوش غار يامرون بالمعروف بملكام نغر يازالو وينهون عن المنكر كمنكر كمطفو نغروش دغمو يكلكلالو الله سبحانه وتعالى ميتن امه كنتم خير امه خرجت للناس بالوال كنتم خير امه يا مارج أمة حزب هنا تشوه خرجت للناس اللي سويت توطاتشونج كذا من بلوات أمرنا بالمعروف بملك أمنا قد تعزال الله تشوه وتنهونا عن المنكر كما تفونا قرم تكالك الله تشوه لعلمنا ولم تشاكين باند مهبرة سوست إيهينا قرد أفا مالت يعني بملك أمنا قر عزاز كما تفونا قرم كالكال مالت ميهيد أفا بلو مالت يا مهبرسب مرت مهونو اكتملت معناته نغال يعني ሁለቱ ነገሮች ከተነሱ መልካም ሆኖ አብሮ ይነሳል ማለት ነው። ነብዩ አለይሂ ሰላቱ ሰላም من رأى منكم منكرا فليغيره بيده ብለዋል። እናንተ ውስጥ መልካም መጥፎ ነገር የተመለከተ ሰው በእጁ ይቀይረው ቃል ሆነን በመላሱ የመጨረሻ ደረጃ ሊሆን የሚችለው በልቡ ያንን ነገር መጥላት ነው። ከዚህ በታች ግን የሰውየው ኢማን ችግር መሆኑ ግልጽ ይሆናል። መጥፎ ነገሮች እየተሰሩ ምንም በውስጡ እንኳን የማይሰማው ከሆነ ማለት ነው። አላማቱ ጂቡ ሸሪዓቱ ይሄን የሚያደርጉት ደግሞ ሸሪዓ በመታስፈርደው መልኩ ነው እንጂ ስሜትን ተከትለው አይደለም። ወያረውና ይመለከታሉ የኢቃመተል ሐጅ ሐጅን ማቆም ቀጥ ማድረግ ወልጂሃድ ጂሃድንም እንደዚሁ ወልጁምዓ ወልአዕያድ ጁምዓዎችና ዒዶችንም እንደዚሁ ማቆም መተግበር مع الامراء كامراء شجارا النجي امراء تشدغمو النجي امراء تشدغمو بنيا تمرطو ملكام سلهونونا يودرناچو سلهونو سايون ابرارن كانوا او فجارا ملكاموچ ميهونو امصانيوچ مطفوچ ميهونو وانجلنيوچ ميهونو نبيو عليه الصلاه والسلام يتلايو حديثوچ لاي مريوچاچينن اندنتازز اندنكتل عزونا በነሱም ላይ እንዳንወጣ ከልክለዋል ነብዩ አለይሂ ሰላቱ ወሰለም። ይሄ በነሱ ላይ አለመውጣት እነሱም በአደባባይ አለመዘርጠት በነሱ ላይ ሙስሊሙ ማህበረሰብ እንዳይወጣ መምከር የሐሉስና ወልጀማዓ መለያ ሲሆን የዚህ ተቃራኒ አካሄድና አቋም ደግሞ የኸዋሪጆች መለያ ነው። ዛሬ የሚያሳዝነው ነገር በነሱ ላይ
የሚገፋፋ በእነሱ ላይ ውጡ የሚል በአደባባይ እነሱን የሚሰድብና የሚዘልፍ እንደ ጀግና የሚቆጠርበት ዘመን ላይ ደርሰናል። በተቃራኒው በእነሱ ላይ እንዳንወጣ የሚመክሩ ዑለሞቻችን ሶብር እንድናደርግ ትዕግስት እንድናደርግ የሚመክሩ ዑለሞቻችን ደግሞ የእነሱ ቅጥረኞች እየተባሉ ይዘለፋሉ። ነገር ግን የአህሉ ሱና ወልጀማዓ ቀዲመን ወሐዲተን አቋማቸው ምንድን ነው? እነሱ ላይ አይወጣም ነው። ነቢዩ ዓለይሂ ሰላቱ ወሰላምም እንዳትወጡ እንግዲህ ወደፊት በእነሱ ላይ ያኔ በመሪዎች ላይ ማለት መጥፎ ነገርን የማትወዱትን ነገር ትመለከታላችሁ ብለው ተናግረዋል። እንደዚሁም በሚያገኙት ነገር የራሳቸውን ወገን እንደሚመርጡበት ያኔ በገንዘብ በስልጣን የመሳሰል ነገር ማለት የራሳቸውን ሰዎች እንደሚመርጡበትም ሌሎችን እየተዉ ተገቢ ሰዎች እያሉ ማለት ነው ጠቁመዋል። በዚህ ጊዜ ግን እንውጣ ወይ ሲሏቸው ነቢዩ ዓለይሂ ሰላቱ ወሰላም ሶላት እስከሰገዱ ድረስ እንዳትወጡ ብለዋል። ሌላ ቦታ ላይም በእነሱ ላይ ግልጽ የሆነ መረጃ ላንተረው ኩፍራን በዋሐን ግልጽ የሆነ ኩፍር እስከምታዩ ድረስ ከአላህ ስብሓነሁ ወተዓላ መረጃ የመጣበት ሆኖ ማለት ነው እንደዚህ ካልሆነ እንዳትወጡ ብለዋል። ይህም ራሱ መጨረሻ ደረጃ ላይ እንውጣ ቢባል የኩፍር ታይቶበት ሶላት የማይሰግዱ ሆኖ ማለት ነው ሙስሊሞችን አዛ የሚያደርግ ሆኖ ንውጣ ቢባል እንኳን ራሱ አቅም ግንዛቤ ውስጥ ገብቶ እንጂ ዝም ብሎ በስሜት እየተነዳ መውጣት አይደለም። ወይሐፊظون على الجماعه በጀማ ላይ ደግሞ ጀማዓዎች ላይ ይጠባበቃሉ يعني ሶላተ الجماعه ይሰግዳሉ ነው። hatta እንኳን ቢድአ ነገሮች ቢታዩም ወንጀሎች ቢታዩም እንኳን አህለ ሱናዎች ሶላትን ሶላተ الجماعه አይተውም በእነዚህ ምክንያቶች ነው። ويدينون بالنصيحه للامه لامه ونصيحه بمستس ደግሞ ወደ አላህ ስብሐነ ወተዓላ ይቃረቡበታል ያኒ ሃይማኖታቸው ክፍል ያደርጉታል። ويعتقدون معنى قوله صلى الله عليه وسلم የነብዩ አለይሂ ሰላቱ ወሰላም ንግግር ማዕናውን ትርጉሙን ይቋጠራሉ ያምናሉ። ያ ምንድነው? ነብዩ አለይሂ ሰላቱ ወሰላም አልሙእሚኑ ሊልሙእሚን አን አማኝ ለአማኙ ከልቡንያኒ እንደ ግንብ ነው እንደ ተገነባ ግንብ ነው يشد بعضه بعضا ከፊሉ ከፊሉን የሹድ ያጠናክረዋል ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። አማኝ ለአማኝ ያጠናክረዋል። ወሸበከ በይነ አሳቢዒሂ በጣቶቻቸው መካከልም እንደዚህ አጣበቁ ነቢዩ ዓለይሂ ሰላቱ ወሰላም። እንደዚሁም የነቢዩ ዓለይሂ ሰላቱ ወሰላም ንግግርን ያምናሉ። መሰሉ ልሙእሚኒና የአማኞች እኮ ምሳሌያቸው አሉ ነቢዩ ዓለይሂ ሰላቱ ወሰላም ፊ ተዋድህም ወተራሑምህም ወተዓጡፊህም በመተዛዘናቸውና በመዋደዳቸው ላይ አንዱ በሌላው ላይ አዛኝ በመሆኑ ለስላሳ በመሆኑ ላይ ማለት ነው። ከመሰል ልጀሰድ ልክ እንደ ጀሰድ እንደ አካል ነው። ይዘሽተካ በታመመ ጊዜ ሚንሁ ከሱ ከአካል አንዱ ክፍል በታመመ ጊዜ ዑድውን አንድ አካል በታመመ ጊዜ አንድ ክፍል በታመመ ጊዜ ተዳዓ ለሁ ለሱ ይጠራራል። ሳኢሩ ልጀሰዲ የተቀረው አካል ጣት ሲታመም እንደሚታወቀው መላ አካላታችን ይጠራራል ለዛ ህመም ማለት ነው። እንግዲህ በልሁማ በትኩሳትና ወሰሃሪ እንቅልፍ በማጣት እጅ ታሞ ሌላው አካል አያርፍም፣ እግር ታሞ ሌላው አካል አያርፍም፣ ራስ ሲታመም ሌላው አካል አብሮ ይታመማል፣ አብሮ ይንገላታል። አማኝም እንደዚህ መሆን አለበት። ዛሬ የራሱን አካባቢ ብቻ እያየ የሚያስብ የሚተክዛል እንደዚህ መሆን የለበትም። ሶሪያ ላይ ሙስሊሞች ላይ የሚደርሰው ነገር የማያሳስበው ካለ ልቡናውን ሊፈትሽ ኢማኑን ሊፈትሽ ይገባዋል። ሳውዲ ላይ ሊከሰት አንድ ነገር ቢከሰት የማያመው የማይረብሸው ሰው ካለ አሁንም ኢማኑን ይፈትሽ። ሌሎች ቦታዎችም ላይ እንደዚሁ ማለት ነው። አይመርጥም። የገሌ ዘር ላይ የገሌ ሀገር ላይ አይደለም፣ አማኞች ላይ የሚከሰት ማንኛውም ነገር የማያሳስበው ሰው ካለ ጤናማ አይደለም፣ አካሄዱ ትክክል አይደለም። ወያሙሩን ያዛሉ بالصبر بتغست عند البلاء بتغست ببلاء بمكرا غزي معناتنو والشكر عند الرخاء بدلوت غزي دغمو بما مسغن يمكرالو الله سبحانه وتعالى قران لاي بتلا ايو نغروج اندميفتنن تناغروال ولا بلونكم بشيء من الخوف والجوع والاكس من الاموال والانفس والثمرات وبشر الصابرين بلوان انفتناچوالن برو الله سبحانه وتعالى بفرحات እኔ ፍርሃት ይመጣል፣ አገር ተወረረ፣ ቤታችን ተወረረ፣ ቤተሰቦቻችን ተነኩ የመሳሰለ ነገር
ገንዘብን በማጉደልም እንደዚሁ፣ ነፍስም በነፍስም ላይ እንደዚሁ ማለት ነው። እንግዲህ በነፍስ ላይ የሚደርስ ነገር አለ። ነፍስም በቤተሰብ አካላት ላይ ሞት በማምጣት ይፈትንናል አላህ ሱብሓነሁ ወተዓላ። ወሰመራት እንደዚሁም በፍራፍሬዎችም እንዲህ ካለ በኋላ ወበሽር ሷቢሪን ይላል አላህ ሱብሓነሁ ወተዓላ። ትዕግስተኞችን አብስራቸው እነዚያ ሙሲባ ሲያጋጥማቸው ቃሉ ኢና ሊላሂ ወኢና ኢለይሂ ራጂዑን የሚሉ ማለት ነው። እኛ ለአላህ ነን ወደ አላህም ተመላሾች ነን ብለው የሚሉ ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላምም አንድን ባሪያ አላህ ሱብሓነሁ ወተዓላ ሲወደው ይፈትነዋል ብለዋል። ይህንን ፊትና የወደደ ሰው ለእሱ ውዴታ አለው፣ የጠላ ደግሞ ለእሱ ጥላቻ አለ ብለዋል። እነላሃ ኢዛ ሐበ ቀውመን ኢብተላሁም ፈመን ረዲየ ፈለሁ ሪዷ ወመን ሰኸጠ ፈለሁ ሱኸጥ ብለዋል። ወሪዷ መውደድም እንደዚሁ ቢን ወሪል ቀዷ ቀዷ መራራ በሆነ ውሳኔም ላይ እንደዚሁ አላህ ስብሓነ ወተዓላ የሚያመጣቸው ለእኛ የሚመሩ ነገሮች ይኖራሉ። ሞት፣ በሽታ፣ ድህነት የመሳሰሉ ነገሮች አሉ። እነዚህ ነገሮች በሚመጡ ጊዜ ደግሞ ይህንን ነገር እንድንወድ ይመክራሉ። ነው እንግዲህ መውደድ ከፍ ያለ ደረጃ ነው በእርግጥ። ከዛ በኋላ ግን ትዕግስት አለ። ትዕግስቱም እጅግ በጣም ትልቅ የሆነ የአላህ ተባረከ ወተዓላ ስጦታ ነው በሚያገኘን በሚያጋጥመን መጥፎ ነገር ላይ ማለት ነው። ግን መጥላት ውስጥ ከገባን ያንን ነገር እያነሳን አላህ ስብሓነ ወተዓላን ማማረር ውስጥ ከገባን ግን አደጋ ውስጥ ነንና ልንመለስ ይገባል። ወየድዑነ ይጠራሉ፣ ኢላ መካሪም ልአክላቂ ከፍ ወዳሉ ስነ ምግባሮች ይጠራሉ። ወመሐሲን ልአዕማል እንደዚህ ወደ አማሩ ስራዎች ይጠራሉ። ለምሳሌ ወደ ሸርነት ይጠራሉ፣ ወደ ዙሁድ ይጠራሉ፣ ወደ ስግብግብነት ከስግብግብነት ደግሞ ይከለክላሉ። ወደ ስግብግብነት አይጠሩም ነው። ወያዕተቂዱነ ማዕና ቀውሊሂ ሰለላሁ ዐለይሂ ወሰለም ይህንን የነቢዩን ዐለይሂ ሰላቱ ወሰላም ንግግርም ያምናሉ፣ ይቋጥራሉ። አክመሉ ሙእሚኒነ ኢማና በኢማን በኩል እኮ ታማኞች ሙሉ ኢማን ያላቸው አሕሰኑሁም ኸሉቃ ስነ ምግባራቸው ያማሩ የሆኑ ናቸው። ይሄ ስነ ምግባር የሚባል ነገር እጅግ በጣም ጠቃሚና ሰዎችን ወደ መልካም ነገር ወደ መልካም አካሄድ የምናስገባበት ትልቅ መሳሪያ ነው። ይሄ ስነ ምግባራችን ከተበላሸ ሰዎች ሌሎች ነገሮቻችን ሁሉ የተበላሹ አድርገው ስለሚገምቱ ዳዕዋው ራሱ ውጤት አይኖረውም። በጣም ጥንቃቄ ያስፈልገዋል። ወየንድቡነ ይጠራሉ፣ ኢላ አንተስለ መንቀጣዕክ ኢላ አንተስለ እንድትቀጥል መንቀጣዕከ የቆረጠህን ማለት ነው። በዝምድና በኩል ነቢዩ ዓለይሂ ሰላቱ ወሰላም እንዳሉት ዝምድና መቀጠል ሲባል እየቀጠለውን መቀጠል ሳይሆን የቆረጠውን መቀጠል ነውና፣ ወቶጥየ ትሰጣለህ መን ሐረመከ እንድትሰጥም ማለት ነው። ይጠራሉ መን ሐረመከ የከለከለህን ማለት ነው። የከለከለህን ከስሜት ጋር የተያያዘ አይደለም መልካም ነገሮቻቸው ማለት ነው። ከስሜት ጋር ከነፍስያ ጋር የተያያዘ ቢሆን ኑሮማ ለእነሱ የሚሰጥ የሚያከብር የሚወድ ሲኖር ይሰጣሉ፣ ካልሆነ ይከለክላሉ ነው። እንደዚህ መሆን የለበትም። በእርግጥ ለሰጠ መስጠት እጥፍ አድርጎ መመለስ የነቢዩ ዓለይሂ ሰላቱ ወሰላም ሱና ነው። ነገር ግን ሁሌ እየለዩ ግን እንዲህ አይነት አካሄድ መሄድ ተገቢ አይሆንም ነው። ወተዕፉ ይቅር ትላለህ፣ አማን ዘለመከ ለበደለህ ደግሞ ይቅር ትላለህ። ወሲለቲል አርሓም ዝምድናን በመቀጠልም ላይ እንደዚሁ። ወሑስኒል ጀዋር ጉርብትና ማሳመርም እንደዚሁ። ነቢዩ ዓለይሂ ሰላቱ ወሰላም ጉርብትናን እንድናሳምር መክረዋልና ነቢዩ ዓለይሂ ሰላቱ ወሰላም። በል እንደውም ጎረቤቶቹ የእሱን ሸር ያልተማመኑበት ሰው አደጋ ውስጥ እንዳለም የጠቆሙበት ሐዲት አለ ነቢዩ ዓለይሂ ሰላቱ ወሰላም ማለት ነው። ያ ምንድነው? ነቢዩ ዓለይሂ ሰላቱ ወሰላም ወላሂ ላ ዩእሚን ብለዋል። ወላሂ ላ ዩእሚን አሉ። በአላህ ምን አሉ? አላመንም ብለው ተናገሩ። ቂለ መን ያ ረሱለላህ፣ ማን ነው ይሄ ሰው ብለው አሉ። ነቢዩ ዓለይሂ ሰላቱ ወሰላም አለዚ ላ ያእመኑ ጃሩሁ በዋኢቀህ፣ ጎረቤቱ እኮ ያልተማመነበት ነው የእሱን አደጋ አሉ። እንግዲህ የዚህ ሰውዬ አደጋ እኮ ይመጣብኛል ብሎ የሚጠረጥረው ከሆነ ይሄ ሰው አደጋ ላይ ነው ማለት ነው። እንግዲህ አላህ ይጠብቀንና ወልኢሕሳን ማሳመር ለልየታማ ወደ የቲሞችም እንደዚሁ ወልመሳኪን መሳኪኖችና ብን ሰቢል መንገደኞችም ላይ እንደዚሁ ማሳመር። ወርድፍቅ ቢል መምሉክ መምሉክ ላይ ደግሞ እንደዚህ በእጆቻችን ያሉ ባሮች ዛሬ የሉ ማዘን። እንግዲህ ይህንን ብለን ካልን እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ይህንን መክረዋል። ሸሪዓችን ወደዚህ ነገር ይገፋፋል። በስሮቻችን የሚሰሩ ሰራተኞች ካሉ ደግሞ የበለጠ ሪፍቅ ያስፈልጋል እነሱ ማለት ነው። ምክንያቱም እነዚህ ጭራሽ ባሮችም ስላልሆኑ ማለት ነው። ወየንሃውን አን ልፈኽር ወልኹየላ ወየንሃውን ይከለክላሉ። አን ልፈኽር ወልኹየላ ከኩራትና ከጉራ ይከለክላሉ። ወልበቂ ድንበር ማለፍን በሰዎች ላይ ማለት ነው። ወልስትጣላ አለ ልኸልቅ ቢሐቅ ኢስትጣላም እንደዚሁ በሰዎች ላይ መረማመድ በምላስም በሌሎች ነገሮችም
በመጻፍም ሊሆን ይችላል፣ በመናገርም ሊሆን ይችላል። አለል ኸልቂ በኸልቅ ላይ ቢሐቅ በሐቅ ማለት ነው። ለምሳሌ ሰዎች አንዳንዴ የሚገባቸው ይሆናሉ። ለምሳሌ ሰዎችን ወደ ጥመት በመጥራት የሚታወቁ ሊሆን ይችላሉ፣ በጽሁፋቸው በምላሳቸው። ነገር ግን እነዚህ ሰዎች ላይ ራሱ ድንበር ማለፍ ተገቢ አይደለም። በጭራሽ ተገቢውን ነገር ነው መናገር ያለብን። አንዳንድ ሰዎች እንደሚያደርጉት ሐታ እንኳን ማለት ነው አካላቸው ላይ ጎዶሎ ነገር ካለ አላህ የኸለቀላቸው ጎዶሎ ነገር ካለ ያንን ነገር እየጠቀሱ ምላሳቸውን የሚያስረዝሙ ቆሻሻ ስነ ምግባር ያላቸው ሰዎች አሉ። አላህ ይጠብቀን ከእንደዚህ አይነቶቹ። መነሳት ያለበት ነገር የጻፉት ነገር የተናገሩት ነገር ነው። ይሄን ተናግሯል፣ ይሄን ጽፏል፣ ይሄ ሰው ችግር አለበት ተጠንቀቁት ይባላል። ነዓም፣ ይሄ ያህል እሱ እንደ ምክር ነው የሚቆጠረው። ሰዎችን ወደ መልካም ነገር እንደ መጥራት ይቆጠራል። ነገር ግን ዝም ብሎ ዘለፋና ስድብ ብቻ ከሆነ ግን አንዳንድ ሰዎች እንደሚያደርጉት መረጃው ምንድን ነው፣ ከአህለ ሱና የወጣበት ነገር ምንድን ነው ብለህ ብትጠይቀው ምንም ነገር አያመጣም። ነገር ግን ይዛለፋል፣ አንዳንዶቹ እንደሚያደርጉት ማለት ነው። ምን ይህ ህልቃቸው ሆኖ ነው? አላህ ይጠብቀንና ድርሻቸው ሆነ ከዕልም ድርሻቸው የሆነ ዘለፋ ብቻ ማለት ነው። ይህን ነገር ልንጠነቀቀው ይገባናል። ስንናገር እኮ በዕልም መሆን አለበት አንደኛ፣ ሁለተኛው ደግሞ በፍት መሆን አለበት። አላህ ስብሐነሁ ወተዓላ ወላ የጅሪመነኩም ሸነአኑ ቀውሚን አላ አላ ተዕዲሉ ብሏል። ለሰዎች ያላችሁ ጥላቻ ፍትሃዊ እንዳትሆኑ እንዳያደርጋችሁ ብሏል አላህ ስብሐነሁ ወተዓላ። ከጠላቶችም ጋር ፍትሃዊ መሆን አለብን። ሰውየው ሙብተዲዕ ነው፣ ወደ ጥመት ይጠራል። ለምሳሌ ጠይብ ኪታቡ ላይ እንደዚህ ብሏል፣ ሙሐደራ ላይ እንደዚህ ብሏል ይባላል። ካልሆነ ምንም ነገር ሳይኖር እገሌ የእንስሳ ስም እየጠሩ አላህ ይጠብቀን፣ ፍየል ነው እገሌ፣ ሚዳቋ ነው እገሌ፣ እንደዚህ ነው። ይሄ የሚያሳየው የልባቸውን ኹብት ነው፣ ቆሻሻነትን የሚያሳየው። እብኑ ቀይም እንዳለው አንድ ሰው ሲቆሽሽ ንግግሩ ሁሉ ቆሻሻ ይሆናል፣ ስራው ቆሻሻ ይሆናል። አንዳንዴ ጠንካራ ንግግሮችን ልንናገር እንችላለን እኮ የታወቀ ነው፣ ሙብተዲዎች ላይ ማለት ያ ጠንካራ ንግግር ግን በመረጃ የተደገፈ መሆን አለበት እንጂ ዝም ብሎ ምንም ነገር መረጃ ሳይጠቅስ መዝለፍ አይደለም። አው ቢገይር ሐቅ፣ ያለ ሐቅ እንዲሆን ማለት ነው። እንደዚሁ ያለ ሐቅ ደግሞ ለማይገባው ሰው መልካም ሰዎችን እያነሱ መዝለፍ አለ። አሁንም አህል ሱናዎችን አህል ሱና ወልጀማ ዑለሞችን እያነሱ የሚዘልፉ አሉ። ለምሳሌ እነ ሷሊህ አል ሼክን ሷሊህ አል ሼክን ያነሳና ለምሳሌ ሁወ ኢኽዋኒ ሱብሓነላህ። ምን ማለት ነው እንዲህ አይነቱ አካሄድ? እነ ሱለይማን ራሒሊ እነዚህ ትልልቅ የአህል ሱና ወልጀማዓ አስተማሪዎችን ማለት ነው ዑለሞቻችንን በአጠቃላይ ዘልፈው ዘልፈው ምንም ያስቀሩት የላቸውም አንዳንዶቹ ማለት ነው። አላህ ይጠብቀንና ሌላው ደግሞ በተቃራኒ ምን ያደርጋል? ምክር የሚባል ነገር የለም። ሁሉም አንድ ነው፣ ሁሉም አንድ ነው። አህል ሱናው አንድ ነው፣ አህል ቢድዓው አንድ ነው፣ ሶፍያ ኢኽዋን የመሳሰሉ ነገሮች በአጠቃላይ ሁሉም አንድ ነው። ስለዚህ ማንንም አትንካ የሚል አካሄድ አለ። አህል ሱናዎች ወሰጡ ናቸው፣ ይመክራሉ በስነ ምግባር በመልካም አነጋገር ድንበር ሳያልፉ። ወየእምሩን ያዛሉ፣ የመዓሊ ልአኽላቅ ከፍ ከፍ ባሉ አኽላቆች ያዛሉ። ወየንሀውነ ይከለክላሉ፣ አን ሰፍሳፊሃ በጣም ወራዳ ከሆነው ስነ ምግባር። ወኩሉ ማ የቁሉነሁ የሚሉት በሙሉ ወየፍዓሉነሁ የሚሰሩትም ሚን ሃዛ ከዚህ አሁን ካልነውና ወገይሪ ከሌላው ፈኢነማ ሁም እነሱ እኮ ሙተቢዑን የሚከተሉ ናቸው። ሊልኪታብ ወሱነት ኪታብና ሱናን የሚከተሉ ናቸው። እና ይህንን ሁሉ ሲያደርጉ ደግሞ ምንድን ነው ያኔ ቁርአንና ሱናን በመከተል እንጂ ከስሜት ተነስተው አይደለም ነው። ወጠሪቀቱም መንገዳቸው የዲኑ ልኢስላሚ የእስልምና ሃይማኖት ነው። አለዚ አባዓሰ አላሁ ብህ ሙሐመድን ዓለይሂ ሰላቱ ወሰላም ሙሐመድን ይላከበት ይሆን። ላኪን ነገር ግን ለማ አኽበረ ነቢዩ ሰለላሁ ዓለይሂ ወሰለም ነቢዩ ዓለይሂ ሰላቱ ወሰላም ተናግረዋልና ሰተፍተሪቁ ማነው አነ ኡመተሁ ህዝባቸው የእሳቸው ተከታይ ሰተፍተሪቁ ዓላ ሰላሲን ወሰብዒነ ፊርቃ ወደ 73 ቡድኖች ትከፋፈላለች ብለዋልና ኩሉሃ ፊናሪ ኢላ ዋሒዳ ሁሉም ደግሞ እሳት ውስጥ ነው አንዷ ስትቀር ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ይህንን ነገር እንግዲህ ማምጣታቸው እዚህ ላይ ሸይኹ ልእስላም እብኑ ተይሚያ ማለት ነው ሐዲሱ ሰሒህ መሆኑን እየጠቆሙ ነው። ሌሎች ዑለሞቻችንም ሐዲሱ ትክክለኛ ሐዲስ እንደሆነ ተናግረዋል። እነ ሸይኹ ልአልባኒ ከእሱ በፊትም ሌሎች ዓሊሞች ተናግረውታል። እነ እብኑ ሐጀር አልአስቀላኒ እና ሌሎች ማለት ነው። አንዳንድ የስሜት ተከታዮች ግን ይህንን ሐዲስ ዶዒፍ ለማድረግ እና ለመጣል ሰዎችም እንዳይቀበሉት ለማድረግ ሲውተረተሩ ላጅታች ሲሉ እናያለን።
ነገር ግን ይህ አካሄዳቸው ትክክል አይደለም። ወላ ልተፈቱ ኢለይህ ወደ እሱም አይዞርም። ወህየ ልጀማዓ እሷ ደግሞ ጀማዓ ናት። ጀማዓ ምን እንደሆነ ከዚህ በፊት አይተናል። እንግዲህ ወፊ ሐዲትን አንሁ አነሁ ቃለ ብለዋል ነቢዩ ዓለይሂ ሰላቱ ወሰላም ሁም እነሱ እነዚህች ጀማዓ የተባላቸው የተባለችው መን ካነ ዓላ ምስሊ ማ አነ ዓለይህ አልየውም ወአስሓቢ ያው በርግጥ ይህንም ራሱ ይህም ራሱ ያብራራዋል። እኔ ዛሬ ያለሁበትና ሰሓቦችም አስሓቢ ያሉበት ነው ብለዋል። እንግዲህ በዛ ላይ ያለ መንካን የሆነ ነው ዓላ ምስሊ ማ አነ ዓለይህ እኔ ያለሁበት መንገድ አምሳያ ላይ ወአስሓቢ ባልደረቦችም ያሉበት ላይ ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ ኢባዳዎቻችንን ስንመዝን በዚሁ ነው። ነቢዩ ሰርተውታል፣ አመላክተውታል፣ ሰሓቦች ነበሩበት የሚለው እናያለን። አቂዳም ላይ እንደዛው ማለት ነው። አቂዳም ላይ እንደዛው። ለምሳሌ አንድ ሰው አላህ መውጁድን ቢላ መካን ብሎ ቢለን አፋሾች እንደሚሉት ማለት ነው። ጠይብ፣ ይህንን ነገር ነቢዩ ዓለይሂ ሰላቱ ወሰላም ነበሩበት ካለ ይጥቀስልን፣ ከሐዲስና ከቁርአን መረጃ ያምጣ። አይ ሰሓቦች ነበሩበት ብሎ ካለም እንደዚሁ መረጃ። ነገር ግን መቼም ቢሆን ሊያመጡ አይችሉም ይህንን ነገር። እና ሚዛኑ ይሄ ነው። ሷረ አልሙተመሲኩነ ቢልኢስላሚል መሕዱ፣ ሷረ ሆነ አልሙተመሲኩነ ቢልኢስላሚል መሕዱ፣ ጥርት ያለውን እስላም የያዙ አልኻሊሲ አልመሕዱ አልኻሊስ፣ ጥርት ያለው አልኻሊሲ፣ የጠራ የሆነ አንሾቢ፣ ከቅልቅል ነገሮች ማለት ሌላ ነገር ያልተቀላቀለበት ፍልስፍና ከሌሎች ሃይማኖቶች የመጡ መጤ ነገሮች ያልተቀላቀሉበት እሱን የያዙት ሆኑ። እነማን ናቸው? ሁም አህል ሱነቲ ወልጀማዓ ናቸው። አህል ሱናና ወልጀማዓ ሆኑ ማለት ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላም እና ባልደረቦቻቸው የነበሩበትን ኢስላም አጥብቆ የያዘ ሰው ምንም ነገር ያልተቀላቀለበትን ኢስላም ይዟል ነው። ከዚህ ውጭ የሆነን አካሄድ የያዘ ግን የሆነ ነገር የተቀላቀለበትን ነገር ይዟል ነው። ወፊህም እነሱ ስዲቆች አሉ። ስዲቅ እንግዲህ በእውነተኝነት ድካ የደረሰ በጣም እውነተኛ ማለት ነው። ወሹሃዳ ሹሃዳዎችም እንደዚሁ ዓሊሞችና ፊ ሰቢልላህ የሞቱ ናቸው። በእነሱ ውስጥም አሉ። ወፊህም ሷሊሑን መልካሞች አሉ። እንግዲህ መልካም ስራ ላይ መልካም ንግግር ላይ የሚገኙ ወሚንሁም ደግሞ አዕላሙል ሁዳ አሉ። እንግዲህ የቅን መንገድ ምልክቶች፣ ትልልቅ ምልክቶች አሉ። ወመሳቢሑ ዱጃ የሌሊት ጨለማ መሳቢሖች ብርሃኖችም አሉ። እንግዲህ ምክንያቱም ለኡማው ብርሃን ይሆናሉና በእውቀታቸው በስራዎቻቸው። ወሉል መናቂቢ አልመእሱረቲ መናቂብ መንቀብ ሲባል እንግዲህ ምንድን ነው ትልቅ ደረጃ ማለት ነው። የዚህ ትልቅ ደረጃ የመጡ የተገኙ ሆኑ የትልቅ ደረጃ ባለቤቶች እዚህ ውስጥ ናቸው፣ አህሉ ሱና ውስጥ ናቸው። ወልፈዳኢል መዝኩራ የተወሱ የሆኑ ፈዳኢሎች ብልጫዎች እንደዚሁ ማለት ነው። ወፊህም አብዳል በእነሱ ውስጥ ደግሞ አብዳሎች አሉ። አብዳል እዚህ ላይ አብዳል ብለን ስንል ምንድን ነው? ሶፊዮች እንደሚሉት አብዳል ብሎ ሲባል እየተተካካ አገር የሚጠብቅ ህዝቡን የሚጠብቅ ማለት አይደለም። ህዝቡንና አገሩን የሚጠብቅ አላህ ስብሓነ ወተዓላ ብቻ ነው። አብዳል ሲባል እዚህ ላይ ግን ምንድን ነው? መልካም የሆኑ የአላህ ባሮች እየተተካኩ አንድ በሌላው ላይ እየተተካካ የሚቆዩ የአላህ መልካም ባሮች ማለት ነው። ወፊህም እነሱ ውስጥ አይመቱ ዲን አሉ ነው። አይመቱ ዲን የዲን መሪዎች አሉ። አለዚን እነዚያ አጅማዕ አልሙስሊሙን ሙስሊሞች የተስማሙባቸው የሆኑ አላ ሂዳየቲህም ወዲራየቲህም በእውቀታቸውና ቅን መንገድ ላይ ሆነ ወደዛ የሚጠሩ መሆናቸው ላይ ሙስሊሞቹ የተስማሙባቸው የሆኑ ማለት ነው። ወሁም እነሱ አጣኢፈቱል መንሱራ የተረዳች የምትረዳ የሆነች አላህ የሚረዳት የሆነች ጣይፋ ቡድን ናቸው ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ላይ ገልጸውታል። አለዚን እነዚያ ቃለ ፊህም ነቢዩ ሰለላሁ ዓለይሂ ወሰለም ነቢዩ ብለዋል በእነሱ ላይ ላ ተዛሉ ጣይፋ ጣይፋ አትወገድም አሉ አንዲት ቡድን ሚን ኡመቲ ከህዝቦች አለል ሐቅ ሐቅ ላይ ከመሆን መንሱራ የምትረዳ የሆነች አላህ ይረዳታል መቼም ደግሞ አለች ይቺ በሐቅ ላይ ያለች ቡድን። ምክንያቱም የነቢዩ ዓለይሂ ሰላቱ ወሰላም ኡማ ህዝብ በአንድ ወቅትም ቢሆን በጥመት ላይ አይሰበሰብምና ላ ዩዱሩሁም አይጎዳቸውም መን ኻለፈሁም የተጻረራቸው ወላ መን ኸዘለሁም የተዋቸውም አንረዳችሁም ብሎ የተዋቸው ማለት ነው። ሐታ ተቁመ ሰዓቱ ሰዓቲቱ እስክትቆም ድረስ ነው። ነስአሉላህ አን የጅዓለና ሚንሁም አላህ ከእነሱ እንዲያደርግን እንጠይቃለን። ወላ ዩዚቀ ቁሉበና ልቦቻችንም እንዳያዘነብልብን ባዕደ ኢዝ ሀዳና ቅኑን መንገድ ከመራን በኋላ አን የሀበለና እኛም እንዲሰጠን ለዱንሁ ከሱ ዘንድ ረሕመተን እዝነትን ኢነሁ ሁወ ልወሃብ እሱ ሰጪ ነውና አላህ ስብሓነሁ ወተዓላ والله أعلم وصلى الله على محمد وآله وصحبه
ጸለመ ተስሊመን ከቲራ ነው አልቋል። እንግዲህ አንዳንድ ቦታዎች ላይ ፈጠን ፈጠን ማለት ጀመርን። ምክንያቱም ደርሶችን ስናስተላልፍ መጀመሪያ ላይ በተቻለ አቅም ዝርዝር ነገሮች ውስጥ ለመግባት እየተሞከረ ነበረ። ወደኋላ ደግሞ ይህንን ነገር ወደ መተው ተገደድን። ምክንያቱም የሰዎች የተማሪዎች ሁኔታ አንዳንድ ፍጹም የተለያየ የሆነብን ተቸግረናል። ምክንያቱም አንዳንዱ ቀደም ይላል፣ አንዳንዱ ደግሞ ገና ጀማሪዎች ፍጹም የሚጀምሩ እንዳሉም ስንገነዘብ ወደ ዝርዝር ውስጥ ስንገባ የመደናገር ነገር ይፈጥራል የሚለው ስጋት መጣ። አላሁ ተዓላ አለም። ወሰሊ ወሰሊሙ ዓላ ሐቢቢና ወሸፊዕና ሙሐመድን ዓላ አሊሂ ወሰሕቢሂ አጅመዒን።